ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ወሳኝ የሆኑ የአራዳ ቋንቋዎችን በእንግሊዘኛ እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉ። ስታርት አጌን ለማለት እንደገና ጀምር ለማለት ስታርት ኦቨር ማለት እንችላለን። ቢ ኬርፉል ለማለት ጥንቃቄ አድርግ ለማለት ዋች አውት ማለት እንችላለን። ዩ ፈረስት ለማለት ቅድሚያ ላንተ ለማለት አፍተር ዩ ማለት እንችላለን። ዱ ኢት ባይ ዩርሰልፍ ለማለት በራሲ አድርገው ለማለት ዱ ኢት አሎን ማለት እንችላለን። ዶንት ተች ለማለት አትንካ ለማለት hands off ማለት እንችላለን። I will pay it ለማለት እኔ ከፍላለሁ ለማለት it's on me ማለት እንችላለን። think about it ለማለት ስለዚህ ነገር አስብ ለማለት sleep on it ማለት እንችላለን። I disagree ለማለት አልስማማም ለማለት it's not in my book ማለት እንችላለን። it is easy ለማለት ቀላል ነው ለማለት it's a piece of cake ማለት እንችላለን። no excuse ለማለት ምህረት የለውም ለማለት no ifs ands or buts ማለት እንችላለን። stop interfering ለማለት ጠልቃ መግባትን አቁም ለማለት stop meddling ማለት እንችላለን። I am going to sleep ለማለት ለመተኛት እየሄድኩ ነው ለማለት I am off to bed ማለት እንችላለን። let us start ለማለት እንጀምር ለማለት let us kick off ማለት እንችላለን። it is your choice ለማለት ምርጫው ያንተ ነው ለማለት it's up to you ማለት እንችላለን። I am in trouble ለማለት ችግር ላይ ነኝ ለማለት I am in the hot water ማለት እንችላለን። I am leaving ለማለት እየሄድኩ ነው ወይም እየተሰናበትኩ ነው ለማለት I am out of here ማለት እንችላለን። I am having a lucky period ለማለት ጥሩ ጊዜ ነበረኝ ለማለት I am on a roll ማለት እንችላለን። it's not your responsibility ለማለት ኃላፊነቴ አይደለም ለማለት you are off the hook ማለት እንችላለን። I am focused and productive ለማለት I am in the zone ማለት እንችላለን። we understand and agree ለማለት እንስማማለን እንረዳለን ለማለት we are on the same page ማለት እንችላለን። he is doing Smith secretly ለማለት he is up to something ማለት እንችላለን። she is crazy and irrational ለማለት ምክንያት አልባ ናት ወይም እብድ ናት ለማለት she is out of her mind ማለት እንችላለን። I am nervous and anxious ለማለት ጨንቆኛል እየተንቀጠቀጥኩ ነው ለማለት I am on edge ማለት እንችላለን። ክብራም ቤተሰቦች እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።